ሰላም ሰላም ሰላም፣ እንዴት ናችሁ? አቤሊዘር ነኝ ከሀበሻ ቴክ ካምፕ። እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ የሲ ፕላስ ፕላስ ፕሮግራም ሚንክ ቲቶሪያል ያው ባለፈው ወር፣ እሺ፣ ለማንኛውም ግን በባለፈው ቪዲዮ ላይ ከቫሪያብል ተመልክተን እናቆም ነው ቫሪያብልን ተመልክተናል። ቫሪያብል ምንድን ነው? ቫሪያብል እንዴት ነው ዲክሌር የሚደረገው? ምናምን የሚሉ ነገሮችን ተመልክተናል። በዛሬው ቪዲዮ ደግሞ ስለ ዳታ ታይፕ እንመለከታለን ማለት ነው። ዳታ ታይፕ ምንድን ነው? ሲ ፕላስ ፕላስ ምንድን ነው ዳታ ታይፕ ምናምን ብሎ ግራ ለገባችሁ ዛሬ ያ ግራ መጋባት ይጠፋል ምናምን ነገር ማለት ነው። እና ለማንኛውም ግን ዳታ ታይፕን ዛሬ እንመለከታለን። ላለማርዘም ሞክራለሁ፣ ቪዲዮውን በቶሎ ቶሎ እንትንላለሁ እና ቀጥታ ወደ ፕሮግራሙ ስንገባ ያው እንደተለመደው ይሄ የተለመደ ጽሁፍ አለ። አሰልቺ ጽሁፍ ቢሆንም እሺ፣ ቻሉት ብቻ ስትሪም መለማመዱ አይከፋም። ሶሪ ስትሪም እንዴት ነበረ? አዎ እንደዚህ ነው። እና ማለት ነው ዩዚንግ ኔም ስፔስ። ለማንኛውም ግን ሀበሻ ቴክ ካምፕ ሰብስክራይብ ማድረጋችሁን እንዳትረሱ፣ ያው ይጠቅመናል እኛ አንተ ምንም አትቁ። እና ለማንኛውም ሰብስክራይብ ላይክ አድርጉ። ስለዚህ ቀጥታ ወደ ገደለው ስንገባ ዛሬ የምንመለከተው ስለ ዳታ ታይፕ ነው። ዳታ ታይፕ ምንድን ነው? ዳታ ታይፕ ማለት ምንድን ነው? ዳታ ታይፕ ምንድን ነው ብለን ስንመለከት ዳታ ታይፕ ማለት ለምሳሌ ባለፈው ቫሪያብልን ተመልክተናል። ቫሪያብል ማለት ምንድን ነው? ኮንቴይነር ነው። ምንድን ነው ኮንቴይነር ማለት? ያው አንድ ነገር የሚይዝ የሆነ ስፔስ ማለት ነው። ያ ስፔስ ምንድን ነው? ቫሪያብል ይባላል ሲ ፕላስ ፕላስ ላይ ማለት ነው። ያ ስፔስ ምንድን ነው የሚይዘው? ስቶር የሚያደርገው ምንድን ነው የሚለውን ነገር የሚመልስልን ዳታ ታይፕ ይሆናል ማለት ነው። ምንድን ነው የሚይዘው? አሁን ስፔስ አሁን ከዚህ ባለፈው ስናይ ኢንት ምናምን እያልን ጠቅሰናል። እነዛ ናቸው ኢንት፣ ካራክተር፣ ካር፣ ስትሪንግ፣ ፍሎት፣ ደብል ምናምን የምንላቸው እነዚህ ዳታ ታይፕ ይባላሉ ማለት ነው። እነዚህን እንመለከታለን እያንዳንዱ ነገር ምን ምን እንደሚይዙ እና ምን ይዛል ቫሪያብል የሚለውን ነገር እንመለከታለን። ቫሪያብል ማለት ኮንቴይነር ነው። አሁን ለምሳሌ የሆነ ቫሪያብል አሁን ለምሳሌ ኢንት ኤ ኢዝ ኢኳልስ ቱ እንደዚህ ማለት እንችላለን። ኤ ኢዝ ኢኳልስ ቱ 7 ብንል ለምሳሌ እዚህ ጋር ቫሪያብል የሆነ ቫሪያብል አለ። የዛ ቫሪያብል ኔም ምንድን ነው? ሲ ማን ነው ኤ ይባላል። የዛ ቫሪያብል ኔሙ ማለት ነው ኤ ነው ቫሪያብል ኔሙ ማለት ነው። የዛ ኮንቴይነር የእቃው ስም ኤ ይባላል። ኤ ምንድን ነው? የሆነ እቃ ነው። የሆነ ነገር የሚይዝ እቃ ነው። ምንድን ነው የሚይዘው? ኢንት ይባላል። ኢንት ምንድን ነው? ኢንቲጀር ነው። ኢንቲጀር ነንበሮችን የሚይዝ ኢንቲጀር ነንበሮች ማለት ያው እንደምታውቁት ኔጌቲቭ፣ ፖዚቲቭ እና ዜሮ ናቸው። እነዛን መያዝ የሚችል ኔጌቲቭ ነንበር ኔጌቲቭ ናቹራል ነንበር፣ ፖዚቲቭ ናቹራል ነንበር እና ዜሮ ጨምሮ ማለት ነው ኢንቲጀር ይባላሉ በአጠቃላይ። ስለዚህ ኤ ምንድን ነው? ኮንቴይነር ነው። ኮንቴይነሩ ምንድነው ስሙ? ኤ ይባላል። ኤ ምንን የያዘው? ኢንቲጀርን የያዘው። ያ ኢንቲጀር የት አለ ከተባለ ይሁን ሰባት የሚባል ኢንቲጀር ይሄ ማይነስም ሊሆን ይችላል ብቻ ዋሪቨር የያዘ እቃ ነው ማለት ነው። ስለዚህ ይሄ ኢንቲጀር አሁን እዚህ ጋር ኢንት ብለን ዲክሌር ብናደርገው ይሄ ኢንቲጀር ምን ይባላል? ዳታ ታይፕ ይባላል። ብዙ አይነት ዳታ ታይፖች አሉ። ኢንቲጀር ብቻ አይደለም። የመጀመሪያው እንደምታወቀው ኢንቲጀር ነው። ሌላ ካራክተር አለ፣ ካራክተር አለ። ከዛ ስትሪንግ ከዛ ደብል ፍሎት የሚባል አለ። ደብል እና ፍሎት በዚህ የምንመለከተው ሌሎችም ሊኖሩ ይችላሉ። እዚህ ጋር ዛሬ የምንመለከተው እነዚህን አምስቱን ይሆናል። እነዚህ አሉ። እነዚህ ያው የሚጠቀሱት ብዙ ጊዜ ኢንቲጀርን ዲክሌር ስናደርግ ኢንት ብለን ነው። ካራክተርን ዲክሌር ስናደርግ ደግሞ ካር ብለን ነው። እነዚህ ዲክላሬሽን ነው። ስትሪንግን ቀጥታ ስትሪንግ ብለን ነው የምንጽፈው። ደብልንም ቀጥታ ደብል ብለን ነው የምንጽፈው። ፍሎትንም ቀጥታ ፍሎት ብለን ነው የምንጽፈው ማለት ነው። እነዚህን ይመስላሉ። በዚህ መሰረት ነው ዲክሌር ብናደርገው ኢንት ኤ። አሁን እዚህ ጋር ካራክተሩ ኦልሬዲ ዲክሌር ተደርጓል። ስለዚህ ኢንት ኤ የሚባል ቫሪያብል አለ። ያ ቫሪያብል ምንድን ነው? ኮንቴይነር ነው። ኮንቴይነር ምንድን ነው የያዘው? ኢንቲጀር ነው የያዘው። ኢንቲጀር ማለት እነዚህ ኔጌቲቭ ቁጥሮች ዴሲማል ያልሆኑ 1 2 3 4 5 ኔጌቲቭ 1 ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 0 እነዚህ የሚባሉት በአጠቃላይ ኢንቲጀር ይባላሉ። ኢንቲጀርን ያው የምታውቁት ነው። ስለዚህ ኤ የሚባል ኢንቲጀር አለ። ይሄ ኢንቲጀር ይዞታል 7 ኔጌቲቭ 7ን ይዟል ማለት ነው።
ስለዚህ በዚህ መሰረት ይሄንን ዲክሌር አድርገናል ማለት ነው። ስለዚህ ያ ኢንቲጀር ምንድነው ሲባል 7 ነው። ይሄንን ቀጥታ ሲ አውት ብለን ኤ ብንል የሚያወጣልን ምንድነው 7ን ያወጣልና ማለት ነው። ሲ ላይ ኤክስኪዩት ብንል 7 ይወጣል ማለት ነው። ስለዚህ በዚህ መሰረት ኢንቲጀር የመጀመሪያው ኢንቲጀር ይሄን ይመስላል። ቀጣይ ምን መለከተው ምንድነው ካራክተር ይሆናል። ካራክተርን እንመለከታለን። ካር ይባላል ካራክተር ማለት ነው። አሁን ለሁሉ ናጥፋ ካራክተር ከዚህ ጋር ምንም ግንኙነት የለውም። ኦኬ ካራክተር ምንድነው ስንል ለምሳሌ ኤ የሚባል ፊደል አለ፣ ቢ የሚባል ፊደል አለ፣ አምፐርሰንት አለ፣ አስትሪክት አሉ፣ ዶላር ሳይን አለ፣ አት ሳይን አለ፣ ብዙ አይነት ሳይኖች አሉ። እነዚህን ሳይኖች ፕላስ ሳይን፣ ማይነስ ሳይን፣ ማካፈል ሳይን፣ ይህንን ሁሉ ነገር የሚይዘው ካራክተር ነው ማለት ነው። ኢንቲጀር ምንድን ነው ብለናል? ቁጥሮችን የሚይዝ አንድ ዳታ ታይፕ ነው። ቁጥሮችን እንዲይዝ የምናደርግበት ዳታ ታይፕ ነው። ይህ ደግሞ ካራክተር እነዚህን የተለያዩ ኤ ቢ ሲ ዲ ኤፍ ጂ ምናምን ብቻ አንድ እንትን ነው የሚይዘው ማለት ነው። አንድ ነው የሚይዘው፣ ከአንድ በላይ አይዝም። አንድ ማለት ሁለት ቢት ማለት ነው። ሁለት ከሁለት ቢት በላይ አይዝም ማለት ነው። ስለዚህ አንድ ለምሳሌ አንድ ነው ሲባል እንዴት ነው? አሁን ኤ ብለን ቫሪያብል ክሬት አደረግን። ስለዚህ ኤ ብለን እዚህ ኳልስ ቱ ካራክተር ዲክሌር ስናደርግ ሁሌም በምንድን ነው? በኢኒሻላይዝ ሶሪ፣ ኢኒሻላይዝ እዚህ ጋር ዲክሌር አድርገናል። እንትኑ የዲክላሬሽን ነው። ይሄኛው ደግሞ ምንድን ነው? ኢኒሻላይዜሽን ነው። ኢኒሻላይዝ ስናደርግ ካራክተር ኢኒሻላይዝ ስናደርግ ምንድን ነው የምናደርገው? በደብል ኮት ነው የምናደርገው። ለምሳሌ ኤ ብንል ኤ ብለን እዚህ ጋር ሴማይኮለን እናደርጋለን። ሶሪ ሴማይኮለን እናደርጋለን። ኤ ብለን በደብል ኮት ነው። አሁን ካራክተርን መጻፍ አንችልም። አሁን ለምሳሌ ከአንድ በላይ እንጻፍ ብለን ብንሞክር አሁን እዚህ ጋር ራን ብንለው ምንድን ነው የሚያወጣልን? አንዱን ብቻ ነው የሚያወጣልን። ከአንድ በላይ ካራክተር አይሰራም፣ አይሰራም ማለት ነው። ከአንድ በላይ ካራክተር አይሰራም ማለት ነው። ስለዚህ አሁን የኛው ዴቭ ፕላስ ፕላስ በመሆኑ ነው እንጂ ሌሎች ምናምን ቢሆኑ ኢረር ነው የሚያሳዩት። አሁን ዴቭ ፕላስ ፕላስ ስለሆነ ቀጥታ ይሰራል፣ ያወጣል ዝም ብሎ። ግን ካራክተር ከአንድ በላይ አይሰራም። ከአንድ በላይ አይሰራም። እዚህ ጋር ኤ ቢ ሲ ዲ ኤፍ ጂ ምናምን ምናምን ብለን ብንጽፍ ምን ነው የሚያወጣልን? ኤስ ኤስ ነው የሚያወጣል። የመጨረሻው ነው የሚያየው ማለት ነው። ስለዚህ አንድ ፊደል ብቻ ነው የሚያወጣው። አንድ ፊደል ብቻ ነው ካራክተር ማድረግ የምንችለው። ህጉ ይሄ ነው። እንደዚህ ነው የሚደረገው። ከፈለግን ይህንን ማድረግ እንችላለን። ዶላር ሳይን፣ ዶላር ሳይን ኤክስኪዩት ብናደርግ ዶላር ሳይን ይወጣልናል ማለት ነው። ስለዚህ ካራክተር ምንድን ነው የሚይዘው? እነዚህን ኤ ቢ ሲ ዲ የተለያዩ ካራክተሮች አሉ። እነዚህ አስትሪክስ የሚባሉ የተለያዩ በተቻለኛ ቅም ስክሪኑ ላይ ለማስቀመጥ ሞክራሉ ከቻልኩ። ስለዚህ ይህን ይመስላል ካራክተር የሚባለው። ስትሪንግ አለ። ቀጣዩ ደግሞ ስትሪንግ ነው። ስትሪንግን ስንመለከት ሶሪ ስትሪንግ ስትሪንግ አለ። ስትሪንግ ስትሪንግ ስንመለ ሶሪ ስትራንግ ዋት ሰርድ ፎርም ምናምን መሰለኝ እና ማለት ነው። ስትሪንግ ኤ የሚባላል። ስትሪንግ ማለት ምንም የተለየ ነገር የለውም፣ ምንም የተለየ ነገር የለውም። ስትሪንግ ማለት ምንድን ነው? የካራክተሮች ኮሌክሽን ነው። አሁን ስትሪንግን እዚህ ጋር ለምሳሌ ዲክላሬሽኑ ብቻ እንንገራችሁ። የካራክተሮች ኮሌክሽን ስትሪንግ ይባላል ማለት ነው። ያ የካራክተሮች ኮሌክሽን ማለት ምን ማለት ነው? ለምሳሌ አበበ እሱ በላ እንደዚህ ብለን ብንጽፍ ይሄ አንድ ካራክተር ነው። ይሄ አንድ ካራክተር ነው። ይሄ አንድ ካራክተር ነው። ይሄ አንድ ካራክተር ነው። ይሄ ምንድን ነው የሚባለው? ስትሪንግ ይባላል። ይሄ በአጠቃላይ ስትሪንግ ይባላል። አሁን የፊደላት ስብስብ ምንን ይሰጣል? ቃላትን ይሰጣል። የቃላት ስብስብ ደግሞ ምን ይሰጣል? አረፍተ ነገር ይሰጣል። ስለዚህ የካራክተሮች ስብስብ ደግሞ ምን ይሰጣል? ስትሪንግን ይሰጣል ማለት ነው። በዚህ መሰረት አበባውን በዚህ ሰዓት ስትሪንግ ነው ማለት ካራክተር አይደለም። ካራክተር ሲሆን ምንድነው የሚባለው? እንደዚህ ነው የሚሆነው። ካራክተር ለብቻ ነው። አንድ እነዚህ ካራክተር ናቸው። አምስቱ ፊደላት የተለያዩ ካራክተሮች ናቸው። እነዚህ ሲደመሩ አንድ ላይ አበበን ይሰጣሉ ማለት ነው። አበበን ይሰጣሉ። በዚህ መሰረት ይሆናል ማለት ነው። ስለዚህ አሁን እነዚህ እንመልከታቸው። ለምሳሌ ስትሪንግ ኤ ብለናል። ኤ ብለን እዚህ ኳልስ ቱ እዚህ ጋር ዲክሌር አድርገናል። ዲክሌር ስናደርግ ጀስት እነዚህ ዲክሌር ማድረግ እንችላለን። መጀመሪያ ዳታ ታይፕ እንጽፋለን። ዚስ ኢዝ ዳታ ታይፕ ቫሪያብል ኔም ኮንታይነሩ ኔሙ። ከዛ በኋላ ሴማይኮል እናደርጋለን። ዚስ ኢዝ ዲክላሬሽን ነው። ይሄኛው ደግሞ ኢኒሻላይዜሽን ጋር ስንመጣ የቫሪያብሉ ኔም ኢኳልስ ቱ ብለን ስትሪንግ ከሆነ ደብል ኮት፣
ካራክተር ከሆነ ሲንግል ኮት ልክ እንደዚህ ማለት ነው። ሲንግል ኮት ነው የምናደርገው ካራክተር ከሆነ። ስትሪንግ ከሆነ ደብል ኮት፣ ኢንቲጀር ከሆነ ባዶ፣ ምንም አያስፈልግ። ያሁን ይህም በደብል ኮት ነው የምናደርገው። አሁን ለምሳሌ አበበ አበበ ብንል እዚህ ጋር ምንድን ነው የሚወጣ? አበበ የሚለው እዚህ ጋር ዲስፕሌይ ይደረጋል። ምንድነው እዚህ ጋር? ኦኬ ሶሪ፣ ሴቭ አይኮን ረስተናል። ስለዚህ አበበ የሚለው ኤክስኪዩት ይሆናል። ስለዚህ ስትሪንግ ማለት የካራክተሮች ስብስብ ነው፣ ስትሪንግ ይባላል። ሶስተኛው ዳታ ታይፕ ስትሪንግ ይባላል ማለት ነው። ቀጣዩ ዳታ ታይፕ ምንድን ነው? ፍሎት ነው። ፍሎት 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 ይባላል። ፍሎት ምንድን ነው? ከዛ በፊት ግን እዚህ ጋር እንመልከት። ይህን እንትሆና እዚህ ጋር ኢንት ፍሎት እና ደብል የሚባል ነገር አለ። ኢንት ምንድን ነው የሚይዘው? ናቹራል ነምበር ሆኖ ኔጌቲቭ፣ ፖዚቲቭ እና ዜሮን ይይዛል። ያ ምንድን ምናለት ነው? አንድ ሁለት ሶስት አራት አምስት አምስት ምናምን ነጥብ ቤት ምናምን አይዝም። ከዛ ውጪ አሁን እዚህ ጋር ኢንት ላይ መተን ነጥብ ቤት አስገባለሁ ብትል ምን እንደሚያሳይ እንመልከት። አሁን ይህን ኮሜንት እናድርገው እና ኢንት ላይ መተን አሁን ለምሳሌ በኢንት ነጥብ ዲስፕሌይ ያደርጋለሁ ብትል ቁጥር ምን ችግር አለው ብለን እዚህ ጋር እናድርግ። ሲኳልስ ቱ 2.5 ብንል አሁን ምን እንደሚያወጣ እናያለን። እዚህ ጋር አሁን ኢንቲጀር ነው ያልነው። ኢንቲጀር ዴሲማልን አለው አያደርግም። ዴሲማልን አይፈልግም፣ የለም ኢንቲጀር ላይ። ግን እዚህ ጋር ምን እንደሚያወጣ እዩ። ሁለት ነው የሚወጣው። ለምንድን ሁለት የወጣው? ምክንያቱም ሁለት ለብቻዋ ምንድናት? ኢንቲጀር ስለሆነች ይሄኛውን አይሰማም ማለት ነው። ምክንያቱም ይሄኛውም ሊሰማ የሚችለው ምንና ምን ናቸው? ፍሎትና ደብል ናቸው። ኢንቲጀር አይሰማም ይሄንን ማለት ነው። ስለዚህ ፍሎት ምንድን ነው? የፍሎትና የደብል ልዩነታቸው ምንድን ነው? ተመሳሳይ ናቸው። በዚህ ዘ ኦንሊ ዲፍረንስ ብለን የምናነሳው ፍሎትና ደብል ላይ የሳይዝ ጉዳይ ነው። ሳይዝ ደብል ከፍሎት የተሻለ ይዟል፣ የተሻለ ሳይዝ ይዛል። ሶሪ የተሻለ ሳይዝ ይዟል። ያ ማለት ምን ማለት ነው? ለምሳሌ 5.98 ምናምን ብንል አሁን ትንሽ ነው። እንደዚህ ምናምን ብለን ብዙ ብንጽፍ ይህን በፍሎት እንሞክረው ካልን አይሆንም። ማለት ፍሎት የተወሰነ ሳይዝ ነው የሚይዘው። ሳይዙን እስክሪኑ ለማስቀመጥ ሞክራለሁ። እና ደብል የደብልና የፍሎት ልዩነት ምንድን ነው? ሁለቱም ደብልና ፍሎት ምንድን ናቸው? ሁለቱም ዲሲማልን ኢኒሻላይዝ ለማድረግ ወይም ዲክሌር ለማድረግ እንጠቀማለን። ሶሪ ዲክሌር ነው የምናደርገው። በፍሎት ወይም በደብል ዲክሌር እናደርጋለን። ምንን? ዴሲማል የሚይዙትን ነምበሮች ወይም ቫሪያብሎችን ማለት ነው። ስለዚህ ልዩነታቸው ምንድን ነው? ፍሎት ከደብል ያነሰ ሳይዝ ይዛል ማለት። ለምሳሌ እንደዚህ ብናደርገው አሁን ይህን ብንተወውና ፍሎት ነው የሚሆነው። ደብል ማለት እንችላለን። ደብል ብዙ ስለሚይዝ ይህ ደብል መሆን ይችላል። ይሁን ደብል መሆን ይችላል፣ እንትን መሆን ይችላል። ስለዚህ ትንሽ ሳይዝ የሚይዘው ፍሎት ነው ማለት። ደብል ይበልጣል፣ ደብል ይበልጣል፣ እናያለን። ስለዚህ አሁን ይህንኛውን 2.5 ብለን በኢንት ዲክሌር ስናደርግ የሚወጣልን ቱ ነው። ግን አሁን ይህንን ፍሎት ብንለው እራሱ 2.5 ይወጣልናል። እንመልከት። ፍሎት አንድ 2.5 ወጣ ማለት ነው። እንዴት ነው የወጣው? እዚህ ጋር ምን አልነው? ኤ የሚባል ቫሪያብል ዲክሌር አደረግን። ዲክሌር ስናደርግ ምንድን ነው ኤ? ኤ ፍሎትን ይይዛል እያለ ነው። ፍሎት ምንድን ነው? ዴሲማል ነው። ዴሲማል የሚይዝ ይይዛል እያለ ነው። ያ ዴሲማል ምንድን ነው? 2.5 ነው። 2.5ን አውጣልኝ አለው። አወጣልን ማለት ነው። ምንም የተለየ ነገር የለውም። 2.5ን አወጣልን ማለት ነው። ደብልን ብንል ያው ነው፣ ያው ነው። ምንም የተለየ ነገር የለውም። ደብልን አለ፣ ሶሪ ደብል አለን፣ 2.5 ይወጣል። ምንም የተለየ ነገር አይኖረውም ማለት ነው። ስለዚህ በዚህ መሰረት ነው የሚሰራው። አሁን ለምሳሌ ቆይ እንመልከት አለን። እንደዚህ እስኬት ድረስ ነው የሚያወጣው። አሁን ተመልከቱ፣ ደብል ስንለው የሚያወጣው ምን ያህል እንደሚያወጣ አለው። የሚያደርገው የራሱ ሳይዝ አለው። ሳይዙን እናስቀምጥላችኋለን ማለት ነው። ስክሪን ላይ እስከ ተወሰነ ሳይዝ ብቻ ነው የሚያወጣው። ሳይዙን ለማስቀመጥ እንሞክራለን። ይሄ አሁን ለምሳሌ 55 65 55 አላ እዚህ ጋር አሁን አጠጋግቶ ነው ያስቀመጠው። ሲያስቀምጥ ይሄ የኮምፓይለሩ ይለያያል። እዚህ ጋር አሁን ፍሎት ብንለው ምን እንደሚፈጠር ተመልከቱ። ፍሎት ብንለው አጠጋግቶ ነው ሁሉም የሚያስቀምጠው፣ አክቹዋሊ ሁሉንም የሚያስቀምጠው ግን አሁን ይሄኛው በኮድ ብሎክ ብናየው እና በዴቭ ፕላስ ፕላስ የተለያየ ነው እና ብቻ ግን ሳይዙ እና የሳይዝ ጉዳይ ነው። ደብል እና ፍሎት መሆኑ ኢንተርቼንጅብሊ መጠቀም እንችላለን የሚለውን መልእክት እናስተላልፋለን ማለት ነው። ስለዚህ በዚህ መሰረት ነው የሚሰራው። ሲ ፕላስ ፕላስ ይህን ይመስላል። ሲ ፕላስ ፕላስ ላይ ያሉት ዳታ ታይፖች ይህን ይመስላል። በቀጣይ ጊዜ እስክንገናኝ ድረስ ቻው።
ሳብስክራይብ፣ ላይክ፣ ሼር፣ ኮመንት ምናምን ኮመንት የፈለጋችሁትን ክፍል መሳደብም ትችላላችሁ። ምን ታውቃለህ፣ ምን አውቀ ነው የምታስተምረው ማለትም ትችላላችሁ። ብቻ ግን ኮመንት ስጡ ምናምን፣ ላይክም ማድረግ ትችላላችሁ። እስከሚቀጥለው እስክንገናኝ ድረስ ደህና ሰንብቱ።